ሰላም ውድ የAKTube ኦንላይን ትምህርት ተከታታዮቻችን እንደምን ናችሁ እንኳን በሰላም ወደ AKTube ኦንላይን የፊዚክስ ትምህርት በሰላም መጣችሁ ዛሬ የምንማማረው ከባለፈው ሌሰናችን የቀጠለውን ይሆናል ባለፈው ሌሰናችን ላይ ሁለተኛው ሌሰን ላይ ተማምረናል ስለ ቬክተሮችን እንዴት እንደምንወክል ስለዚህ ዛሬ ከዛ የቀጠለው ሌሰን እንማማራለን ማለት ነው ትምርቱን የምሰጣችሁ እኔ ስሜ ኢንጂነር ሰለሞን ባላለው ተማሪዎች ቆይታችን ሳቢና ማራኪ እንዲሆን ትምርቱን በጥሞና እንድትከታተሉ እና ማስተዋወሻ መያዝ እንዳለባችሁ ማስተዋወስ ፈልጋለሁ እንዲሁም ትምርቱን ላይክ እና ሼር በማድረግ ትምርቱን ላላገኙት ጓደኞቻችሁ እና ለሁሉም AKTube ቤተሰቦች እንዲደርስ ተግባራችሁ ይሁን ስል ተጨማሪ መልእክቴን አስተላልፋለሁ ስለዚህ ባለፈው እንዳደረኩት ዛሬም በዚህኛው በሶስተኛው ሌሰናችን ላይ አንድ ፕሮቨርብ ሰጣችኋለሁ ያም ፕሮቨርብ ደግሞ ማን ነው ቢባል something is always comes from understanding የሚለው ነው ስለዚህ አንድ ነገር ለመረዳት ምንም ይሁን ምንም ይነስም ይብዛ ዕውቀታችንም ይነስም ይብዛ ስለዚህ ነገር ሁሉ ጊዜ መረዳት መቻል አለብን ማለት ነው ስለዚህ የምንማረውንም ትምህርት በጥሞና ተከታትላችሁ እንድትረዱ ይህ መልክቴ ይሆናል ማለት ነው መልካም አሁን በቀጥታ ወደ ዛሬው ትምህርታችን እናልፋለን ዛሬ የምንማማርበት ሪሳችን lesson 3 ይሆናል ሶስተኛውን የመማማሪያ ርዕስ ይሆናል በዚህ የመማማሪያ ርዕስ የምንማማረው እንዴት የሁለትና ከዛ በላይ ያሉ ቬክተር ፊዚካል ኳንቲቲዎችን መደመር እንችላለን ወይም ደግሞ ሪዛልታንታቸውን እንዴት መፈለግ እንችላለን የሚለውን ይሆናል ሶ ርዕሳችን የሚሆነው ማለት resultant vectors for resultant vector for non-perpendicular ቬክተርስ ስለዚህ እዚህ የመማማሪያ ርዕሳችን ሪዛልታንት ቬክተርን መፈለግ ነው ሪዛልታንት ቬክተርን ስንፈልግ ደግሞ ቬክተሮቻችን ምን አይነት ለሆኑ ቬክተሮች ፐርፔንዲኩላር ወይም ደግሞ 90 ዲግሪ ሰርተው የተቀመጡ ቬክተሮች ቢኖሩን እንዴት ድምራቸውን ወይም ደግሞ ሪዛልታንታቸውን መፈለግ እንችላለን የሚል ነው ሌላኛው ደግሞ ፐርፔንዲኩላር 90 ዲግሪ ሳይሰሩ በሁለቶቹ ቬክተሮች መካከል የሆነ አንግል ከ90 ዲግሪ በታች ወይም ደግሞ ከ90 ዲግሪ በላይ የሆነ አንግል ሰርተው የተቀመጡ ቬክተሮች ነን ፐርፔንዲኩላር ቬክተሮች እንላቸዋለን ለእንደነዚህ አይነት ቬክተሮች እንዴት ድምራቸውን ወይም ደግሞ ሪዛልታንታቸውን መፈለግ እንችላለን ነው የመማማሪያ ርዕሳችንም ይሆነው ስለዚህ ተማሪዎች በደንብ እንድትከታተሉኝ አሳስባለሁ ምክንያቱም በጣም ጠቃሚና ቤዚክ ልንላቸው የምንችላቸው ነገሮች ስለምናነሳ ነው በዚህ ርዕስ ስለዚህ መጀመሪያ ሪዛልታንት ምን ማለት ነው ሪዛልታንት ማለት ምን ማለት ነው ሪዛልታንት ምን ማለት ነው ሪዛልታንት ብንባል ምንድነው መልሳችን ሪዛልታንት ኢዝ ምንድነው It is a single vector. No, it is not a scalar. It is a single vector. And when the single yona vector no yarasu magnitude yarasu direction allo. So lela tecemari netab le resultantachin has or have both magnitude and direction አቅጣጫም መጠንም አለው ማለት ነው ስለዚህ ሪዛልታንት የሚባለው ምንድነው ማለት ነው ቬክተር ነው ማለት ነው ጥሩ ሶ በዚህ መልኩ ቬክተሮችን ደምረን እናገኛቸው ሪዛልታንት ይባላል ስለዚህ አቅጣጫም መጠንም አለው ወይም ማግኒቲዩድ ወይም ሳይዝ አለው ሶ ሪዛልታንት is obtained by summing two or more than two vectors ሁለትና ከዛ በላይ ቬክተሮችን ደምረን የምናገኘው ቬክተር ምን ይባላል ሪዛልታንት በሚለው እንረዳዋለን ማለት ነው መልካም ስለዚህ በዚህ መልኩ ቬክተሮችን እንዴት መደመር እንችላለን የሚለው ነው እነዚህ ቬክተሮች ደግሞ ላይ በርሱ እንደተመለከተው ምን አይነት ቬክተሮች ናቸው ፐርፔንዲኩላር እና ነን ፐርፔንዲኩላር ቬክተሮች ናቸው ሶ የመጀመሪያው ቬክተሮችን የምንደምርበት መንገድ ለምን አይነት ቬክተሮች ይሁን የመጀመሪያው for perpendicular vectors perpendicular ለሆኑ ወይም ደግሞ ኦርቶጎናል እንላቸዋለን እነዚህን perpendicular የሆኑ ቬክተሮች sometimes ምን እንላቸዋለን orthogonal vectors ይባላል orthogonal vectors so እንዴት እንደምራቸዋለን እነዚህን ቬክተሮች በሚከተለው መንገድ መደመር እንችላለን ስለዚህ እንደምራቸው ደግሞ የሚሰጡን ሪዛልታንታቸው ምንድነው የሚሰጠን ማግኒቲዩድም አለው ዳይሬክሽንም አለው ስለዚህ ይሄንን የምንረዳበት በምን መልኩ ነው እነዚህ ሁለት ቬክተሮችን ፐርፔንዲኩላር ቬክተሮችን ስንደምር ምንን ማስተዋወስ አለብን እዚህ ጋር ምን ማስተዋወስ አለብን the resultant perpendicular ለሆኑ ቬክተሮች ማለት ነው the resultant is obtained by using Pythagoras rule by using Pythagoras theorem ፓይታጎራስ ቴረምን በመጠቀም መፈለግ እንችላለን ማለት ነው ሂሳብ ላይ እንደምታውቁት ፓይታጎራስ ቴረም ላይ አንድ ራይት አንግልድ ትራያንግል ሶስት ሳይዶች ወይም ሶስት ጎኖች ያሉት ትራያንግል ቢኖረን ለምሳሌ እንደዚህ ማለት ነው ሶስቶቹ ጎኖቹ እንደዚህ አይነት ቢኖሩ ከሶስቶቹ ጎኖቹ በሶስቶቹ ሳይዶች ወይም ጎኖቹ ሶስት አንግሎች ይሰራል ይሄ አንግል አለን ይሄኛው አንግል አለን ሌላኛው አንግል ደግሞ ይሄኛው 90 ዲግሪ የሚለካው አንግል አለ ስለዚህ ከሶስቶቹ አንግሎች አንደኛው 90 ዲግሪ የሚለካ ከሆነ ራይት አንግል ትራያንግል ይሆናል ወይም ይባላል ማለት ነው ስለዚህ ይሄ ረጅሙ ሳይድን C ብንለው ታች ያለውን ሳይድ A ብንለው ይሄኛው vertical ሳይዱን B ብንለው ስለዚህ ፓይታጎረስ ቴርም ምን አለ ረጅሙ ሳይድ C ስኩዌር ሁሉ ጊዜ ከማጋር እኩል ነው አንደኛው ሳይድ A ተባለው ሳይድ ስኩዌር ሲደመር ሌላኛው ሳይድ ማ B ስኩዌር እንላለን ማለት ነው ሶ ይሄንን ነው ፓይታጎረስ ቴርም የምንለው ሶ ሁለት ቬክተሮች ይኖሩናል እንደዛም ሁለት ቬክተሮች ደግሞ ምንድናቸው ፐርፔንዲኩላር ናቸው ከዛ ረጅሙን ሳይድ ወይም ደግሞ ሪዛልታንትን በፓይታጎረስ ቴርም ህግ መሰረት ማግኘት እንችላለን ወይም ደግሞ ደምረን ሪዛልታንቱን ማወቅ እንችላለን ማለት ነው therefore እዚጋ ኤግዛምፕል ማንን መልከት እንደ ኤግዛምፕል ለምሳሌ ኤግዛምፕላችን ይሄ ቢሆን let the two vectors be force vector f1 የራሱ ማግኒቲዩድ 3 ኒውተን አለን ወዴት ነው ወደ ኢስት ዳይሬክሽኑ ነው and f2 ሁለተኛው ፎርስ የራሱ ማግኒቲዩድ አለው 4 ኒውተን ነው ወዴት ነው ወደ ኖርዝ አቅጣጫ ነው ብንል እንዴት ይሄን እነዚህ ሁለት ቬክተሮችን መደመር እንችላለን ስለዚህ ወደ አንድ አቅጣጫ ቢሆኑ ኖርዝ ወይም ኢስት ቢለን ኖሮ ሁለቱንም በቀጥታ ደምረን የአንዱን ቬክተር አቅጣጫን ሰጣለን ሪዛልታንቱ በተቃራኒ አቅጣጫ ቢሆኑ አንዱ ኢስት አንዱ ዌስት ቢሆን ባለፈው ሌሰናችን ላይ እንደተማርነው አቀናንሰን የትልቁን ቬክተር አቅጣጫ ለሪዛልታንቱ ሰተን መልሳችንን ማስቀመጥ እንችል ነበር አሁን ግን ሁለቶቹ ፐርፔንዲኩላር ስለሆኑ ፓይታጎራስ ቴረምን መጠቀም መቻል አለብን ማለት ነው ሶ ማንን ለመፈለግ መጀመሪያ ማግኒቲዩድን ለመፈለግ ብንሞክር to find the magnitude የማንን ማግኒቲዩድ የሪዛልታንቱን ማለት ነው to find the magnitude of resultant vector r የrን vector resultantun magnitude ለማግኘት ማንን ተጠቅመናል ፓይታጎረስ ቴረም so ፓይታጎረስ ቴረምን ተጠቅመን ነው ላይ እንደተጠቀስኩት እናገኛው ስለዚህ መጀመሪያ ማግኒቲዩድ ለማግኘት ሁለቶቹ ቬክተሮች የተሰጡን ቬክተሮች ማስቀመጥ አለብን ማን በመጠቀም ወይም ደግሞ ማን በመምረጥ ሪፈረንስ ፖይንት ማንን በመምረጥ ይሄንን ሪፈረንስ ፖይንት እንመርጣለን ያ ማለት ኢስት ዌስት ኖርዝ ሳውዝ አቅጣጫ ያለውን ሪፈረንስ ፖይንት ወይ ደግሞ ቬክተሮችን እናስቀምጥበት መገኛ ቦታ ወይም ደግሞ ሪፈረንስ ፖይንት እንለዋለን ስለዚህ ኢስት አለን ወደዚህ ደግሞ ኖርዝ አለን ወደዚህኛው ደግሞ ማን ያለን ዌስት ነው ወርታች ያለው ማን ነው ሳውዝ ነው ስለዚህ ከኦሪጅን እናሳና ከ00 ተነስተን ላይ የተሰጡንን ቬክተሮች ሁለት ፎርስ ቬክተሮች ማስቀመጥ እንጀምራለን ማለት ነው ኦኬ ሶ የመጀመሪያው ቬክተር ማን ነው f1 3 ኒውተን ነው ከኦሪጅን እናሳለው 3 ኒውተን ወዴት ነው መስለው ወደ ኢስት ደግሞ ለማወቅ ሪፈረንስ ፖይንት ወይም ፍሬም እንለዋለን ሪፈረንስ ፍሬም እንለዋለን ይሄንን መለከታለው ማለት ነው ሶ ኢስት ወዴት ነው ወደ ቀኝ ነው ወደ ኢስት አቅጣጫ ማንን አስቀመጥኩ f1 ከዛ በኋላ ሁለተኛው ቬክተር ደግሞ ማን ነው 4 ኒውተን ኖርዝ ነው የሚለን ስለዚህ 4 ኒውተን ኖርዝን የት ላይ አስቀምጣለሁ ከመጀመሪያው ቬክተር ጭንቅላት ላይ ነሳና ወደ ኖርዝ አቅጣጫ ወደ ላይ ማለት ነው አስቀምጣለሁ እንደዚህ አስቀምጣለሁ ስለዚህ ይሄ ደግሞ ማን ነው f2 ነው ማለት ነው ጥሩ ስለዚህ እነዚህ ሁለቱ ቬክተሮች f1 እና f2 አሁን 90 ዲግሪ ሰሩ ማለት ነው የት ጋር እዚህ ጋር 90 ዲግሪ ሰርተዋል ስትመለከታቸው እዚች ጋር 90 ዲግሪ ሰርተዋል ሶ ከመጀመሪያው ቬክተር ተነስተን ሁለተኛው ቬክተር ሄድ ላይ ወይም ጭንቅላት ላይ እምናገናኘው መስመር ይሄ በመንድነው አብዛኛው ጊዜ የምናስቀምጠው በብሮከን ላይን በነጠብጣብ ጨረር መስመር በዚህ መልኩ እናስቀምጠዋለን እንደዚህ እናስቀምጠዋለን ይሄ ምንን ይወክላል እዚህ ጋር ሌላ ቬክተር ማን የተባለ ሪዛልታንት ቬክተር አያያችሁ ስለዚህ ይሄ ሪዛልታንት ቬክተር ነጠብጣብ መስመሩ ከf1 ወይም ከሆሪዞንታል ላይኑ ምን ያህል ዲግሪ ላይ እንመለከታለን ምን ያህል ዲግሪ ላይ ነው ያለው ማለት ነው ይሄ ሪዛልታንት ይሄን ያህል ዲግሪ ያለው ይሄኛው አንግሉ ወይም ደግሞ ቴታ ማለት እንችላለን ግሪክ ሌተር ነው ቴታ ማለት እንችላለን ቴታ ምን ይወክላል ማለት ነው ቴታን ፈልግን ማለት የሪዛልታንቱን አቅጣጫ ፈልግን ማለት ነው ሶ በዚህ መልኩ ሁለቶቹን ቬክተሮች አስቀመጥን ማለት ነው እንዴን ካስቀመጥን በኋላ እነዚህን መርሳት የሌለብን f2 ስንት ነው ላይ ተሰጠን 4 ኒውተን ነው እሱ እንዳትረሱ f1 ስንት ነው ላይ ተሰጠን 3 ኒውተን ነው ስለዚህ ሪዛልታንቱን ለመጠቀም ላይ ፓይታጎረስ ቴረም ትራያንግል ላይ እንዳያችሁት ምንን መጠቀም ነው ፓይታጎረስ ቴረም ሶ መልሳችን ምን ይሆናል ማለት ነው መልሳችን ማግኒቲዩዱን ለማግኘት using Pythagoras theorem Pythagoras theorem በመጠቀም ማንን ማግኘት ይችላል ማለት ነው resultant so resultant square ካላይ በቀመሩ እንዳስቀመጥነው መሰረት is equal to አንደኛው ሳይድ ማን ነው ለራይት አንግል ትራያንግላችን f1 ነው ስኩዌር ላለው ማለት ነው ሁለተኛው ሳይድ ደግሞ ማን ነው f2 ነው እሱንም ስኩዌር አደርጋለሁ ስለዚህ ተኳቸው f1 ስንት ነው f1 አችን 3 ኒውተን ነው 3 ኒውተን the whole square አደርጋለሁ ሲደመር f2 ደግሞ ስንት ነው 4 ኒውተን ነው እሱ ማን ነው the whole square አደርጋለሁ Okay ስለዚህ ከዚህ በኋላ ማናለን ማለት ነው resultant square is equal to 3 square 3 ሲባዛ በ3 ማለት ነው 9 ኒውተን ሲባዛ በኒውተን ኒውተን square እንላለን ማለት ነው ሲደመር 4 ሲባዛ በ4 4 square ማለት ነው ስንት ይመጣል 16 n ሲባዛ በn ማለት ነው እርስ በራሱን አባዛው n square ስለዚህ እነዚህን ኳንቲቲዎች ወይም እነዚህን ቁጥሮች መደመር እንችላለን 9 እና 16 ስንት ይመጣል 25 ስለዚህ n2ን እዚህ ጋር እናስቀምጣለን ማለት ነው ከዛ አሁን ምንድነው የሚጠበቅብን እዚህ ጋር ማስተዋወስ ያለብን r ነው መፈልገው ስለዚህ r2 መጥፋት አለበት r ብቻ መቅረት አለበት ሶ እዚህ ጋር ምን ማድረግ አለብን ይሄንን ኖቴሽን ማስተዋወሻ መውሰድ take both side square root both side መውሰድ ነው ስለዚህ ምን ይመጣል ማለት ነው ኢኩዌሽናችን ምን ይመጣል እዚህ ጋር r square አለን እሱን square root እንከተዋለን ሌላኛው ደግሞ ከኢኳል ሳይን በቀኝ በኩል ያለው ማን ነው 25 ኒውተን ስኩዌር አለን እሱንም ስኩዌር ሩት ውስጥ እንከተዋለን ስለዚህ በሂሳብ ህግ መሰረት ይሄ ስኩዌር ሩቱን ያጠፋል ማን ቀረልን ማለት ነው r ቀረልን ጥሩ ከዛስ እዚህ ጋም 25 ማለት እንደዚህ መጻፍ እንችላለን 25 ማለት 5 ስኩዌር ነው ግልጽ ነኝ ስለዚህ 5 ስኩዌር በዚህ መጻፍ እንችላለን nንም ለብቻው በሂሳብ ህግ መሰረት n ስኩዌርንም እንደዚህ ለብቻው ስኩዌር ሩትስ ማስቀመጥ እንችላለን ስለዚህ ስኩዌር ሩት ኦፍ 5 ስኩዌር ሲባዛ ስኩዌር ሩት ኦፍ n ስኩዌር ማን ይሰጣናል ይሄኛውን ስኩዌር ሩት ያጻጻፍ ለውጥ ነው እንጂ ያደረግነው ምንም የቀየርነው ነገር የለም ስለዚህ የ5 ስኩዌር ስኩዌር ሩቱን ሲያጠፋ ማቀረን 5 የn ስኩዌር ስኩዌር ሩቱን ሲያጠፋ ማቀረን n ስለዚህ መልሳችን ማን ሆነ ማለት ነው ሪዛልታንታችን 5 ኒውተን ይሄ ነው ማግኒቲዩድ የምንለው ግልጽ ነው ማግኒቲዩድ የምንለው ተማሪዎች ይሄንን ነው አሁን ምን ይቀርናል ዳይሬክሽን ኦኬ ዳይሬክሽንን ደግሞ ስንፈልግ የአርን ዳይሬክሽን ስንፈልግ እዚህ ጋር እናስቀምጠው ዳይሬክሽን ማለት ነው ዳይሬክሽኑን ስንፈልግ ምን ማግኘት አለብን ላይ ዲያግራሙ ላይ ተመለከተውን አንግል ተጠቅመን መፈለግ አለብን ማለት ነው so finding direction of r የሪዛልታንቱን ዳይሬክሽን እንፈልጋው ደግሞ ኦኬ so እዚጋ ማስተዋወስ ያለብን ምንድነው ይሄንን የሚከተለው ነጥብ ማስተዋወስ ያለብን ማን ነው to find finding the angle theta is just the same is just the same to say finding direction of r ስለዚህ አንግሉን መፈለግ ማለት የአርን አቅጣጫ መፈለግ ነው ማለት ነው በዚህ ነው ምንስማማው ስለዚህ ዳይሬክሽኑ አንግሉን ለማግኘት ምን ማድረግ አለብን ማለት ነው አንግሉን ለማግኘት ማንን ወስዳለው trigonometry ratio ምንላቻው so and using trigonometric ratios እናማናቸው እነዚህ trigonometric ratio እናማናቸው ሳይን ምንለዋለን ሳይን ኮሳይን ምንለዋለን ሌላኛው ደግሞ ታንጀንት ምንለዋለን እነዚህን trigonometric ratio ወይም trigonometric function በመጠቀም ማንን ማግኘት እንችላለን አንግል ቴታውን ማግኘት እንችላለን ታንጀንት እነዚህ ነው የምንጠቀመው ሶ አሁን ቴታውን ለማግኘት ሁለቶቹ f1 እና f2 ስለሚታወቁ ማንን መውሰድ ይችላሉ አርም ስለሚታወቅ ከሶስቱ አንዱን መውሰድ ይችላሉ ስለዚህ ትራያንግሉ እንደዚህ ነው እንደ ላይ ፊገሩ ላይ እንዳለው ይሄ f1 ነበር ወደዚህ ደግሞ ማን አለ f2 አለ ይሄ f2 ነው ይሄኛው ደግሞ ማን ነው ብለናል ሪዛልታንቱ ነው ብለናል ይሄ ሪዛልታንቱ ነው ስለዚህ እዚህ ጋር ያለችው ማናት ቴታ ያልናት ቴታ አንግሏ ይሄ ደግሞ ሪዛልታንቱ ነው ስለዚህ ሳይን ማለት ሳይን ኦፍ ትሪጎኖሜትሪክ ሬሽዮ እንደምታስተውሱት ሂሳብ ኮርሳችሁ ላይ ወይም ሂሳብ ስትማሩ ሳይን ኦፍ የተሰጠን አንግል ቴታ ማለት ማን ነው ከዚህ ራይት አንግል ትራያንግል ሳይን ማለት ኦፖዚቱ ሲካፈል ለሃይፖቴነሱ ማለት ነው ለሃይፖቴነስ ስለዚህ ኦፖዚት ሳይዳችን ማን ነው f2 ከአንግሏ ፊት ለፊት ያለችው ሳይድ ማናት ከዚች ቴታ አንግል ፊት ለፊት ያለችው f2 እቺ ስለዚህ f2 ኦፖዚት ነው ሃይፖቴነስ ማለት ደግሞ ሪዛልታንቱ ረጅሙ ሳይድ ማለት ነው ስለዚህ እሱ ደግሞ r ነው so ቁጥራቸውን መተካት r f2 ስንት ነው f2 ስንት አግኝተናል ወይም ደግሞ ስንት ነው የተሰጠን f2 4 ኒውተን rን ስንት አግኝተናል ሪዛልታንቱ ማግኒቲዩድን 5 ኒውተን ስለዚህ ዚጋ ሳይን ቴታ ሳይን ቫልዩ ኦፍ የቴታ አንግል ማለት ነው ዚኳልቱ n በn ይጣፋል ዚጋ nን በn እናጣፋና ማን ይቀርናል 4 ሲካፈል ለ5 መልካም ስለዚህ ቴታና ምን ፈልጋት ስለዚህ ቴት both side ሳይን እናካፍልና ወይም ደግሞ ቴታን ለማስቀረት ቴታ ማለት ይሄ ታች እዚህ ጋር ሲመጣ እንደዚህ መጻፍ እንችላለን 1 over sin of 4 over 5 በሚል እናስቀምጣለን ማለት ነው ስለዚህ 1 over sin ማለት ምን በሚለው እንረዳለን sin inverse እንላለን sin inverse inverse1 በኔጌቲቭ 1 ብለን ፓወር እናስቀምጣለን እዚህ ጋር 4 ሲካፈል 5 or 4 over 5 so theta ማለት sin inverse of 4 over 5 ይሄንን sin inverse of 4 over 5 ስንፈልግ የሆነ ቁጥር ይሰጠናል ያ ቁጥር ደግሞ ምንድነው አንግል ነው አንግል ነው ስለዚህ በዚህ መልኩ ምናችንን ማስቀመጥ እንችላለን ቴታውን ወይም ደግሞ አንግሉን በዚህ መልኩ ማስቀመጥ እንችላለን so ይሄ መልሳችን ነው ማለት ነው so ይህ የቴታ ቫልዩ የቴታ መልስ ምንድነው ማለት ነው ዳይሬክሽን ነው ማለት ነው so the direction is obtained this is the answer አንሰራችን ይሄ ነው ማለት ዳይሬክሽን ተፈለገ ማለት ነው ኦራይት ስለዚህ ማግኒቲዩዱን ላይ በፓይታጎራስ ቴዎረም ፈለግን ዳይሬክሽኑን ደግሞ በምን ፈለግን ትሪጎኖሜትሪክ ሬሺዮችን በመውሰድ ፈለግን ስለዚህ ሁለቱንም ዳይሬክሽኑንም ማግኒቲዩዱንም ለዚህ ሪዛልታንት ቬክተር አገኘን so በዚህ መልኩ ምን ማድረግ ቻለን ማለት ነው ምን ማለት ቻለን ማለት ነው ፐርፔንዲኩላር የሆነ ቬክተርን መፈለግ ቻለን ማለት ነው okay ሌላኛው ደግሞ እዚህ ጋር መረዳት ያለብን ምንድነው ሁለተኛው ኬዝ ቬክተሮቹ ነን ፐርፔንዲኩላር ቢሆኑስ ነው ቬክተሮቹ ነን ፐርፔንዲኩላር ቢሆኑ for ነን ፐርፔንዲኩላር ቬክተር እንዴት ነው መፈለግ የምንችለው ነው so ሱንም ባጭሩ በሚከተለው መልኩ እንረዳዋለን ሁለተኛው ማን ነው ሁለተኛው መዋያሪሳችን ማን ነው for non perpendicular for non perpendicular vectors perpendicular ላሉ ሆኑ ቬክተሮች እንዴት ሪዛልታንታቸውን ማወይም ደምረን እንዴት ማግኘት እንችላለን ነው okay ስለዚህ ሪዛልታንታቸውን ለነን ፐርፔንዲኩላር ቬክተሮች እንዴት እንፈልጋለን በመንልበት ጊዜ የሚከተለው ነጥባችን ይኖራል ማለት ነው ይህ ነጥባችን ማን ነው let the vector be the following ያ ማለት ማን ነው ቬክተሮቻችን እዚህ ኦብጀክት ላይ እነዚህ ሁለት ቬክተሮች ፐርፔንዲኩላር ያልሆኑ ቬክተሮች አንደኛው to the right ነው f1 ብንለው ሌላኛው ደግሞ ወዴት ነው ሌላኛው ደግሞ ይህ ነው ብንለው ሌላኛው ቬክተር ደግሞ ይሄ ነው ብንለው እንደዚህ የተተገበረ ቬክተር ነው ፎርስ ነው f2 ነው ስለዚህ በሁለቱ ቬክተሮች መካከል ምን አለ አንግል ቴታ ይሄ አለን አንግል ቴታ so ይሄንን እነዚህ ሁለቶቹ ቬክተሮችን ለማግኘት ከላይ እንደተባባልነው መሰረት ምንድነው የምንጠቀመው የራሱ የሆነ የምንጠቀመው ህግ አለ ያ ህግ ማን ነው parallelogram or cosine rule so ለነዚህ ቬክተሮች በቀላሉ በዚህ መልኩ ማስቀመጥ እንችላለን ግልጽ እንዲሆንልን ይሄ መጀመሪያ ቬክተራችን ነው f1 ሁለተኛው ቬክተራችን ደግሞ ይሄ ቢሆን ይሄኛው አለ በሁለቱ ቬክተር መካከል f2 አለን በሁለቱ ቬክተር መካከል ማን አለ ቴታ አለን አንግል ቴታ ይሄ ስለዚህ እነዚህን ቬክተሮች እንዴት መደመር እንችላለን ሶ የመጀመሪያው ፖይንታችን የሚሆነው ምንድነው finding magnitude of the resultant r የrን magnitude መፈለግ ነው okay so magnitude ለማግኘት ማንን ተጠቀማለን እዚህ ጋር to find the magnitude use parallelogram ወይም ደግሞ cosine rule ይባላል parallelogram rule or cosine rule መጠቀም አለብን ማለት ነው by using a parallelogram rule or cosine rule ማንን መፈለግ እንችላለን perpendicular ላልሆኑ ቬክተሮች ማግኒቱዳቸውን መፈለግ ያስችለናል ማለት ነው ስለዚህ parallelogram rule ደግሞ ምንድነው ሁለቶቹን ቬክተሮች በመጠቀም ላይ የተሰጡን f1 እና f2 በመጠቀም parallelogram ምን እናደርጋለን construct እናደርጋለን so using the given vectors construct a parallelogram okay ተማሪዎች በጥንቃቄ ተከታተሉኝ እንዴት parallelogram ሁለቶቹን ቬክተሮች f1 እና f2 perpendicular ያልሆኑ ቬክተሮችን በመጠቀም እንዴት parallelogram construct እንደማደርግ ተከታተሉኝ ስለዚህ ሁለቶቹን ቬክተሮች መጀመሪያ ወስዳለሁ ሁለቶቹ ቬክተሮች የመጀመሪያ ቬክተር ይሄ ነው f1 ነው ሁለተኛው ቬክተር ደግሞ ከዚሁ ተነስቶ ተቀምጧል ይሄ ሁለተኛው ቬክተር ነው f2 ነው በመካከላቸው ቴታ የተባለ አንግል አለ ቴታ አሁን ከሁለተኛው ቬክተር ሄድ ላይ እነሳና ለመጀመሪያው ቬክተር ትይዩ የሆነ ነጠብጣብ መስመር አሰምራለሁ እኩል ሌንግዝ ያላቸው ልክ እንደዚሁ ከመጀመሪያው ቬክተር ሄድ ላይ እነሳና ለሁለተኛው ቬክተር ትይዩ የሆነ እኩል ሌንግዝ ያለው ነጥብጣም መስመር ሳሳምር እዚህ ጋር ይገናኛሉ አሁን ይሄ ምስል በሂሳብ ላይ እንደተመራችሁት ምን ይባላል parallelogram rule ይባላል ሁለቶቹ ሳይዶቹ እኩል ይሆኑ ይሄ ነጩ ሳይዶች ከቀዩ ጋር እኩል አይደለም ማለት ነው ነጮቹ ወይም f2 ከነጥብጣቡ ነጭ መስመር ጋር እኩል ነው f1 ከነጥብጣቡ ቀይ መስመር ጋር እኩል ነው parallelogram ይባላል ስለዚህ ሪዛልታንታችን የትኛው ነው ሪዛልታንታችን የሚሆነው ዲያጎናል እናሰምራለን አሁን ሁለት መንገድ አለን ዲያጎናል ለማስመር አንደኛው ሁለቶቹ ቬክተሮች f1 f2 ከተነሱበት ላይ ተነስተን የምናሰምረው ዳያጎናል ሁሉ ጊዜ የf1 እና የf2 ወይም የሁለቶቹን ቬክተሮች ሪዛልታንት ይወክላል ስለዚህ እንደዚህ እናስቀምጣለን ይሄ ነው ሪዛልታንት የምንለው ይሄ መስመር ምን ይባላል ሪዛልታንት ሄዱን እዚህ ጋር እናስቀምጣለን ሶ ይሄኛው ምንድነው r ነው ማለት ነው ሪዛልታንታችን ነው ሶ ሪዛልታንቱ ከሆሪዞንታሉ ይሄንን አንግል ሰርቷል ይሄን አንግል ሰርቷል ይሄ አንግል ደግሞ ከቴታ ጋር እኩል ነው እንዴ አይደለም ስለዚህ ሌላ ግሪክ ሌተር ማስቀመጥ ይችላልው አልፋ ብለው ይሄንን አልፋ ብለው ስለዚህ አልፋን መፈለግ ማለት የሪዛልታንቱን አቅጣጫ መፈለግ ማለት ነው እንዳትረሱ ይሄን ስለዚህ ማግኒቲዩዱን ነው እየፈለግን ያለነው ሶ ማግኒቲዩዱን ለመፈለግ ደግሞ ማን ነው የምንጠቀመው ኮሳይን ሩል ስለዚህ ኮሳይን ሩል ደግሞ ይሄ ነው ኮሳይን ሩል ማለት የሚከተለው ነው ማለት ነው ስለዚህ ኮሳይን ሩል ማለት የሚከተለው ነው ኮሳይን ሩል ሶ ዩዚንግ ዲስ ኮሳይን ሩል ሪዛልታንት is equal to በስኩዌር ሩት ውስጥ ማለት ነው ስኩዌር ሩት ውስጥ እናስቀምጣቸውና የመጀመሪያው ቬክተር f1 ነው ስኩዌር ሲደመር የሁለተኛው ቬክተር f2 ነው ስኩዌር ሲደመር 2 ሲባዛ በመጀመሪያው ቬክተር አሁንም ይሄ ሲባዛ በሁለተኛው ቬክተር ሲባዛ ማናለን ኮሳይን ቫልዩ ኦፍ የተሰጠን አንግል It's at an angle. So, a square root by the mask at the chala malatum. A heno manami balo cosine rule menelo, cosine rule. So, ahon f1 f2 mitaweku kohana, f1 f2 mitaweku kohana, manmaragin chalalan, armafalegin chala malatano. Let's see, let f1. Force 1 ማለት ነው 1 ኒውተን ቢላል f2 ደግሞ 2 ኒውተን ነው ቢለን አንግሉ ቴታው እዚህ ጋር ማሰብ ያለብን ቴታውን ደግሞ ስንት እንውሰድ cosine of the angle ስላለ cosineውን ማን እንውሰድ 60 ዲግሪ ቴታው ደግሞ ስንት ይሆን 60 ዲግሪ ስለዚህ እዚህ ጋር cosine of 60 ዲግሪ መውሰድ ያለብን ስንት ነው ይሄ ኮንስታንት ነው የሚሰጣቸው ቁጥር ነው 0.5 ወይም ደግሞ 1/2 እንለዋለን ማለት ነው ስለዚህ እነዚህ ቢሆኑ እንዴት ነው እንትኑን ማግኘት የምንችለው ነው ሪዛልታንቱን ስለዚህ from cosine rule ሪዛልታንቱ ማለት f1 square ሲደመር f2 square ሲደመር 2 ሲባዛ f1 ሲባዛ f2 ሲባዛ cosine of the given angle 60 ዲግሪ ምን ውስጥ ነው ይሄ square root ውስጥ ነው ስለዚህ f1 ስንት ወስደናል 1 ኒውተን square ሲደመር f2 ስንት ነው 2 ኒውተን square ሲደመር 2 times 2 ሲባዛ f1 1 ኒውተን f2 2 ኒውተን cosine of 60 ዲግሪ ስንት ነው 1/2 ወይም 0.5 ይሄ ጠቅላላ ምን ውስጥ ነው square root ውስጥ ኦኬ አሁን 1 ስኩዌር ማለት 1 ነው ሲደመር 2 ስኩዌር ማለት 4 ነው ሲደመር 2 ሲባዛ በ1 2 ሲባዛ በ2 4 ሲካፈል ለ2 2 ስለዚህ ምን ውስጥ ነው ይሄ ስኩዌር ሩት ውስጥ ሶ 1 ሲደመር 4 5 ሲደመር 2 7 ስለዚህ ስኩዌር ሩት ውስጥ ስንት አገኘን 7 ሶ ዩኒቱ ያው nን ለሲምፕሊፊኬሽን ስለተውኳት ነው n ስኩዌር ስለሆነች n ከስኩዌር ሩት ተውጣና ለብቻ እንደ ዩኒት ተቀምጣለች ኒውተን ስለዚህ እዚህ ጋር እንደመልስ ማንን አገኘን ሪዛልታንቱ 7 ኒውተን ነው ማለት ነው 7 ኒውተን so this is our solution. መልሳችን ይሄ ይመጣል ማለት ነው so parallelogram ወይም ኮሳይን ሩል በመጠቀም ሪዛልታንት ያ ሁለት ቬክተሮችን ሪዛልታንት ፐርፔንዲኩላር ያልሆኑ ሁለት ቬክተሮችን አወቅን ማለት ነው ዳይሬክሽን ለመፈለግ ደግሞ ዳይሬክሽን ለመፈለግ ባጭሩ ዳይሬክሽን ለመፈለግ ማንን እንጠቀማለን to find the direction of r yarn direction la magnet man tekamalen izi ga to find the direction use man tekamalen use triangle rule So triangle rule በመጠቀም ማንን መፈለግ እንችላለን ዳይሬክሽን መፈለግ እንችላለን so figure ላይ እንደተመለከታችሁት አልፋ የተባለችው ማለት ናት ዳይሬክሽኗ ስለዚህ the direction here the direction is the value of alpha የዚችኛው እቺን መፈለግ ማለት ዳይሬክሽን አወቅን ማለት ነው ስለዚህ ከስዕሉ እንደተመለከት ነው ባጭሩ እቺን ትራያንግል እናወጣታለን ይሄኛው f1 አለን ይሄኛው ደግሞ f2 አለን እዚህ ጋር ደግሞ ማን ያለን ሪዛልታንቱ አለ ይሄ ደግሞ ሪዛልታንቱ ነው ስለዚህ በf1 እና በf2 መካከል ስዕሉ ላይ እንደተመለከታችሁት ማን አለች አልፋ ስለዚህ ይሄኛውን ኤክስቴንድ ብናረዝመው እዚህ ጋር ሆሪዞንታሊ ዶት ዶት አድርገን ብናረዝመው እዚህ ጋር የሆነ ላይን አለን አይደል የማን የዚህ የf2 ስለዚህ በf2 እና ይሄ f2 ማለት ነው በf2 እና በf1 መካከል ማን አንግል አለን ቴታ አንግል አለን ስለዚህ ይሄ ቴታ አንግል እዚህ ጋር ከዚህኛው አንግል ጋር እኩል ነው ስለዚህ ይሄኛው ደግሞ ማን ነው ማለት ነው ይሄኛው ማን ነው ሌላ አንግል ነው ማለት ነው ይሄ ደግሞ ማን እንበለው ቤታ እንበለው ስለዚህ ቤታ ካልነው እቺኛዋን ደግሞ ጋማ ማለት እንችላለን so ከዚህ ከትራያንግል a b c ትራያንግል a b c ላይ በመመልከት ትራያንግል a b c በመመልከት ሳይን ሩል ማለት የሚከተለው ነው ይሄ ነው ሳይን or ትራያንግል ምንለው ትራያንግል ሩል ምንለው ይሄን ነው ሳይን or triangle ሩል ምንለው የሚከተለው ነው ለትራያንግል abc ትራያንግል abc ከላይ መመልከት ነው ስለዚህ ሳይን ኦፍ አልፋ እቺ ማለት ነው ሳይን ኦፍ አልፋ ሲካፈል ለf2 ለተቃራኒ ሳይዱ ማን ነው f2 is equal to sine of each beta ያልናት እቺኛው አንግል ማለት ናት ሲካፈል ለማን ለተቃራኒ ሳይዱ ማን ነው ሪዛልታንቱ ነው is equal to sine of gamma ሲካፈል የጋማ ተቃራኒ ሳይድ ማን ናት f1 ናት ስለዚህ ይሄ ነው ሳይን ሩል የሚባለው so ቤታን ምናቀ ከሆነ ሪዛልታንቱን አግኝተናል f2 ይታወቃል ስለዚህ አልፋን መፈለግ እንችላለን ማንን በማጣመር የመጀመሪያዎቹን ይሄንንና ይሄንን በማጣመር መፈለግ እንችላለን ማለት ነው so በዚሁ ይሄንን በመጠቀም ወይም ሳይን ወይም ትራያንግል ሩል በመጠቀም አልፋን መፈለግ ይቻላል ማለት ነው አልፋን መፈለግ ይቻላል so በዚህ መልኩ መረዳት ነው so ይሄንን ባጭሩ በማጣመር ዳይሬክሽኑን አልፋ መፈለግ ይችላል ስለዚህ ሳይን ኦፍ አልፋ ሲካፈል f2 ስንት ነው 2 is equal to ሳይን ኦፍ ቤታ ቤታ ማለት ደግሞ አንግሉን ማወቅ አለብን ስለዚህ ይሄ በሁለቱ መካከል የተሰጠን አንግል 60 ዲግሪ ከሆነ 60 ዲግሪ ሲቀነስ ኤ ቴታና ቤታ ሲደመሩ 180 ዲግሪ ይሰጣሉ ስለዚህ ከ180 ላይ ቴታ 60 ዲግሪ ቢሆን 60 ዲግሪ ሲቀነስ ቤታ ስንት ይመጣል 120 ማለት ነው ስለዚህ እሱን ወስዳለሁ ማለት ነው ሶ ለማንኛውም አሁን በቫሪያብል እናስቀምጣው ቤታ እንበለው ሲካፈል r ላይ አግኝተናል √7 አውሰድ ማለት ነው √7 ስለዚህ ቤታንም ከዛ ቀናንሽ ይፈውስታለሁ ከዛ አልፋንም ፈልግ ይችላል ማለት ነው እዚህ ጋር እንዳልኳችሁ ቤታ 60 ዲግሪ ቢሆን ቤታ ስንት ይመጣል ማለት ነው 180 ሲቀነስ 60 ስንት ነው 120 ዲግሪ ስለዚህ እዚህ ጋር 120 ዲግሪን የማንን የቤታን መውሰድ ይችላል ነው ሶ እዚህ ጋር ማንን ማስቀመጥ ይችላል በዚህ መልኩ ሳይን ኦፍ አልፋ equal to 2ን ክሮስ አድርጋትና 2 ሲባዛ sin of ቤታ ስንት ነው 120 ሲካፈል √7 ስለዚህ እዚህ ጋር አልፋን ስናስቀምጥ አልፋ ማለት አልፋ equal to ቀደም እንዳስቀመጥነው ሳይኑን በዛኛው ሳይድ ስንወስደው በቀኝ በኩል ስንወስደው ኢንቨርስ ይሆናል sin inverse of ቁጥራችን ማን ነው 2 ሲባዛ sin 120 ይሰጠናል sin 120 ሲካፈል √7 ራዲካል 7 ይሄንን ቁጥር ስንፈልግ ምን ይሰጠናል አንግሉን ሶ በዚህ መልኩ ምን አገኘን ማለት ነው ዳይሬክሽን አወቀ ሶ ተማሪዎቻችን a little bit እንግዲህ ኮምፕሌክስ ይመስላል ያው በደንብ ደጋግማችሁ ማንበብና በደንብ መከታተል ነው ደጋግሞ ማንበብ ጠቃሚ ነው ለዚህኛው ሌሰን ስለዚህ የዛሬው ሌሰን በዚህ አጠቃልላለሁ ምንድነው እዚህ ጋር ማለት የምፈልገው ትንሽ የተማማር ነው ዛሬ ሳፋ ያለና ትንሽ ከበድ የሚል ስለሆነ ኤግዛምፕሉን እና ኤክሰርሳይሱን በሚቀጥለው ሌሰን ላይ ሰጣችኋለሁ ሶ የዛሬው ሌሰን በዚህ ጨርሳለሁ በሚቀጥለው ሌሰን እስከምንገናኝ ድረስ መልካም ቆይታ መልካም ሁሉ ተመኘሁ ቻው